EthiopikaLink EthiopikaLink የኮክቴል ዝግጅታችን እንደቀጠለ ነው። የምን ተደሞ ጉዳይ ይቀጥላ? ኤሩሴመንት እናንሳ። አዎ። ህመምን የሚያስታግሱ ነገሮች ናቸው ነው ያለው አይደል? ከመድኃኒት ከምንጣው ከምንወጋው እንዴ ውጭ ሆነ? አዎ፣ የተለያዩ ጥናቶች ናቸው እነዚህና። አለምሳሌ አንደኛው ላይ ገንዘብን መንካት ህመም ቀንሶ ተገኝቷል የሚል ጥናት ነው። መንካት ነው ኬሰ መክተት? መንካት በሚል ኬሰ መክተት ማይቷል። እና ይሄ በቃ ሰዎች የተለያየ በሽታ ላይም ሊሆኑ ይችላሉ። ብቻ እንደዚህ በተለያየ ነገር ገንዘብን ነክተው ከሱ በፊትም ወይ በበሽታው ሰዓትም ቢነኩት የተለየ ስሜት ወይ የበሽታው ስሜት አምቀንሶ ይገኛሉ። ቻይና ላይ ጥናት ነውና ምንድን ነው የተደረገው? በሁለት ግሩፕ አደረጓቸውና በጣም ሞቃት የሆነው ውሃ ውስጥ እጃቸውን እንዲጨምሩ ተደረገ ማለት ነውና ከማረጋቸው በፊት ግን ግማሹ በዛ ያለ ረብጣ ገንዘብ ግማሹ ደግሞ ምንም ነገር ሳይነካ ነው የገባው ማለት ነውና በደንብ አሻሽተውት በቃ ገኘው ነው ገንዘብ ስትይዘው የለም ይዘውት ነው የገቡትና እነዛ ገንዘቡን ነካክተው የገቡት ሰዎች አንድ አይነት ቴምፕሬቸር ነው ውሃው ማለት ነው። ግን ይሄ ቶሎ እጅም ተስነጥቀው መታወጣው ነገር የለም ምናምን ብለ እንደሱ ሬትም ደግሞ ሲያረጉት የህመማቸውን ስሜት ከነዛ ገንዘቡን ካልያዙት ሰዎች ጋር ሲነጻጸር ከግማሽ በታች ዝቅ ብሎ ተገኝቷል ነው። እነዛ ለምሳሌ ህመሙን 9 ካሉት እነዚህ 5 ወይ 4 ይሄን ያን ያህል ማይቃጥልም እንደዚህ ማለት ነውና ትክክለኛው ምክንያት ምን ይሁን ለሚለው አሁንም አልተደረሰበትም። ካይምሮችን ጋር ዋይል የተደረገው ነገር ግን በቃ ይሄ የሆነ ነገር በወቅቱ አስቦ እንደነበር ምናልባት ገንዘቡን ሲነኩት ወይ የኔ ቢሆን ኖሮ ምናምን ትሎ ነገር ይሉ የሆነ በሐሳብ የምትሄደው ነገር ያ ነገር አይምሯቸው ወደ ሌላ ቦታ እንዲሄድ አይደለም እና ወደ በሽታው ብቻ እንዳያስብ አድርጓቸው ተገኝቷል ነው። እንደውም ከንቱን ጋር ሁሉ አልተገናኘም። ገንዘቡን ሊያዘው ወይ ደግሞ ይሰጣቸዋል አይሰጣቸውም ወይ ወስዶታላችሁ ከሚለው ሐሳብ ጋር ሁሉ አልተገናኘም። በቃ ገንዘቡን መንካታቸው በራሱ በሆኖ ተገኝቷል፣ አሪፍ ሆኖ ተገኝቷል ነው። በሽታ ለመከላከል አቅማቸውና ለውጣንቷል ነውና እንግዲህ ሌሎች ጥናቶችም ይወጣሉ ማለት ነው። ካሁን በኋላ ሌላው መመገብ ነው። ምግብ መመገብና ይሄም በቃ እንደውም ከብሬክ አፕ ጋር ከይሄ ከፍቅረኛ ጋር ስትለያይ እንደዚህ ብዙ ፊልሞች ላይ ያነያል ልክ ያለቀሱ በቃ ምግቡን እንትም ማለት ነው ህመሙን ስሜቱን መርሳት ማለት ነውና ይሄ በተለይ ከአስተሳሰባችን ጋር ነው የሚገናኘው ነው ጥናቶቹ የሚሉት። ምንድነው ያው ሪቮሉሽነር እየተቀባበለ ነው የምንሄደውና በጣም ረዘም ካልማመታት በፊት ሰዎች በቃ ምግብን በቀላሉ አታገኝም አይደል? ወጣ አንተ አድርገህ ምናምን ነገር ነው የሚገኘው ምግቡና በቃ ልክ ፊት ለፊት ከመጣ ምንም ሳትንጫጫ ምግቡን በለው ነው በቃ ለምን ማለቀጣዩ ላይ ማግኘቱ በጣም ስለሚከብድ ማለት ነውና ይሄ አስተሳሰባችን እንደ ጂን ሆኖ በቃ እንደ ዘረመለም ሆኖ በቃ ያ ዋየር እንደደረከ ከተወለደ ወደ ተወለደ እንደዚህ እየተላለፈ መጣና ሰዎች ፊት ለፊታቸው ምግብ ሲያገኙ በቃ ይሄ ስሜትን መርሳቱን ህመምህን በቃ መርሳቱን ይለም ሁሉና ያንን ነገር ከበላው እደሰታለሁ ወይ በቃ ምናስባቸው ነገሮች ይመጣል ማለት ነውና በጣም አሪፉም ሆኖ ተገኝቷልና ሰዎች የሆነ ነገር ላይ ሲሆኑ በደንብ መመገቡ ይባስ የበሽታ ስሜቱን በጣም ዝቅ ያደርገዋል የሚል ነው ማለት ነው። ምግብ መመገብ ሌላው ሙዚቃ ነው። ይሄኛውም በጣም የህመም ስሜት በጣም ዝቅ ከሚያረጉት ነገሮች መካከል አንዱ ነው ተብሏል። እንደውም ይሄ ማሳጅ ምናምን የሚወሰድባቸው ቦታዎች ላይ ቀዝቀዝ ያሉ ሙዚቃዎች እንደዚህ ከፈቱ ይል በቃ በተሻለ አቅም ስትረሱን እንዲለቅ እንደዚህ እንዲሆን ማለት ነውና ከአይምሮአዊ ነገሮች ውጪ ደግሞ ሌሎች በሽታዎችን ራሱ ሙዚቃ ማዳመጥ በጣም እንዲሻል ያደርጋል ነውና ከመተወደው ሙዚቃም ጋር አይገናኝም። ሙዚቃ ይሁን እንጂ በግማሽ ያህል በሚሆን በጣም ለውጥ ይፈጥራል የተባለውና እንደውም ለዚህ ይሄ በጣም በጥባጭ የሚባለው ጀነር ሮክ የሚባሉት ይሄ ሮክ የሚባለው ሙዚቃ በጣም በጥባጭ የሚባለው ታርለ በሱ ላይ ነው የሞከሩትና ሆስፒታል ውስጥ ያሉ ሰዎችን ነው በጣም ይሄ ክሪቲካል የሚባል ኮንዲሽን ይል ከበድ ያለ በሽታ ላይ ያሉ ሰዎችን ነው የጠየቁትና አንድ አይነት ኮንዲሽን ላይ ነበሩ ወይ አንድ አይነት ነገር ላይ ነበሩና ከዛ ከጥናቱ በፊት እንዲጽፉት ምን ያህል በሽታው እየተሰማቸው ነውና ከዛ በኋላ ሳያስቡት ሙዚቃ እንዲለቀቅባቸው ይደረጋል ማለት ነው። ሳይነገራቸው አስደንግጠው ሊገሏቸው ስትሮክ እዛው እና ሙዚቃ እንዲለቀቅባቸው ተደረገ። ከዛ በኋላ ግን ሙዚቃው ከሰሙ በኋላ ደግሞ ከሌቆች ባለ ሲጠየቁ ወደ ግማሽ አካባቢ በመቶ በሚል
ቀንሱ ተገኝቷል የበሽታቸው ስሜትና እንደ መከራከሪያ ምናልባት ሐሳባቸው ስለሰረቃችሁ ነው የሚባል ነበር የሆነው ልክ ወደ ሙዚቃው ስቴድ አቴንሽን ወደዛ ይደልና ሌሎችንም ሙከራዎች ግን አደረጉ ለምሳሌ የተለያዩ ፐዝሎች የሚጋጠሙ ነገሮችን ይለም እነሱም መስራት ጨዋታዎችም ማለት ነው ኤክሳብ ነገሮችን ቀለል ያሉ ነገሮችን መፍታት በኮሜዲያ መዝናናት እንደዚህ የሚለው መጣና ግን ያን የሙዚቃውን ያክል ለውጥ ፈጥሯል ታየም እነዚህ የፈለገ ዲስትራክት ቢደረጉ ማለት ነው ሐሳባቸው ወደ ላበይርና ሙዚቃው የተሻለ ለውጥ አሳይቷል ማለት ነው የመጨረሻው ይሄ ለልጆች ነው በመናብ መሄድ ወይ ደግሞ በመናባይ በሆነ መንገድ ልጆች አካባቢያቸው እንዲስሉት ማድረግ ነው ለምሳሌ በቃ ልክ ልጅን ያስተማምክ ይሆናል ታናሽ እንደምቻ እንደዚህ ስትነግረው እንደው እንደምሳሌ እንትን ያሉት floating on a cloud ደመና ላይ ስትሳፈፍ ነገር የለም በቃ ልጆች የሚያልሟቸው ነገሮች ካርቶኖች ላይ የሚያዩዋቸው እንደዚህ ነገሮች ማለት ነውና አዲስን ዓለም ለልጆች መንገርና እሱን እንዲስሉት አይምሯቸው ጣይናቸውን ጨፍነው እንደዚህ እንዲስሉት ማድረግ ነው እንደውም አጥኚዎቹ የሆድ ህመም ላይ ነው ብዙ ጊዜ ጣናት እንሱ ስለሚያጠቃ የሆድ ህመም ያመማቸው ላይ ነው ያደረጉትና ልክ በቃ ሲመጡ የሆነ ሰው ይከተርና የነርስ እንደዚህ እንድትነግረው ወይ እንዲነገረው ይለም እንዲራስ እንዲቦታ ላይ ሳል አረንጓዴ የሆነ ቦታ ቻ የሚስሏቸው ምናባዊ ነገሮች ማለት ነውና እሱን የተነገራቸውና ያልተነገራቸው ሲታይ አሁንም እንዲተነገራቸው ልጆች የተሻለ የበሽታ ለመከላከልም እንትናቸው ማቸው የመሰማት ስሜታቸው በጣም ቀንሶ ተገኝቷል ማለት ነው። ጥሩ ነው። እነዚህ ናቸው። እሺ እንቴና መሰግናለን። EthiopikaLink EthiopikaLink